ዘውዴ መኩሪያ እባላለሁ የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን ቡሬ ወረዳ በፈጣን ስንጥም ጤና ኬላ ከተማ ጎጥ እንገኛለን። አሁን የመጣሁት እና ባለፈው አልሚ በቆሎ ቂጣ እንዴት እንደሚዘጋጅ በሰለጠንኩ መሰረት ታሳይሽ ነው ነገር። እሺ አሳይሻለሁ፣ አረፍ ብለሽ ቆይ። ወይዘሮ ትግስት እንደው ካልሚ በቆሎ ቂጣ ለማዘጋጀት ምን ምን ያስፈልገናል? የሚያስፈልገኝ ነገርማ የአልሚ በቆሎን ዱቄት ይኸው አብኩቻለሁኝ። ከተወቀ በኋላ የአይወድንጮ ያስፈልገዋል። አይወድንጮ አድርግበታለሁ። ይቦካል አንድ ላይ። ቂጣ ከተቀጠቀጠ በኋላ ተቀብቶ የሚበላበት ማበያ እችን ዘይት እችን በርበሬ ያስፈልጋል። ከተጋገረ በኋላ እችን በጥጦ በመቀባት ወደ ምግብነት እናካሄዷለን። እሺ ሲስተር ዘውዴ ተመልከቺኝ፣ ለምሰራውን ስራ ግን ለጊዜው ጥስል ያስቸግርሽ ሆነ እንጂ አረ ምንም ችግር የለም። ምጣዱ እስኪግም ድረስ አሁን ምንም ችግር የለም። አሁን እንግዲህ ወለከክ አርጌ አውቅቻለሁ። ብሆን አንድ ማንካ አይወድንጮ አድርግበታለሁ። ይሄው ግን እንደ ብሆ መጠን ነው እንጂ የበለጠ ማድረግም ትችያለሽ። እንደ ብሆ ብዛት እቺ ትንሽዬ ስለሆነች አንድ ማንካ አይወድንጮ አድርግበታለሁ። አሁን እንግዲህ ላወካው ነው። እንዲያርጊ ካገናኘ በኋላ ምጣዱ ሲግም በቃ አነጉተዋለሁ ወይም ጋግረዋለሁ። ለመጋገር እንዲመችሽ ነው ወይዘሮ ትግስት እንደሱ የምታደርጊ የምታቀጥኝ? አዎ ለከክ አርጌ ነው። እንትን ቂጣ ስለሚሆን ለብብጡም ብዙም እንዲወፍር አይገባም። ለቂጣ ስለሆነ ለከክ አርግሽ በቃ ቀጠን አርግሽ ማውጣት ወይዘሮ ይሄ ሌላ ጨው መሆን አይችልም። የአይወድን ጨው ብቻ ነው የሚደረግ ያለው። ሌላ ጨው መደረግ ይቻላል፣ ግን የአይወድን ጨው ያረኩበት የአይወድን ጨው ለነፍሰ ጡሮችም ለህፃናቶችም ጭንቅላታቸውን አክቲቭ እና ብሩህ እንዲያደርጋቸው ስለሚያገለግል ለነፍሰ ጡሮችም ለወደፊት የሚፈጥሩትን ፍጥረት ብዙ ስለሚጠቅማቸው እና ወዲያም ደግሞ ለሴት ልጆች የእንቅርት በሽታን ስለሚከላከልላቸው ነው አስፈላጊ እንደሆነ ያደረኩበት ጊዜ ያገኘነው ሰው ማድረግ እንችላለን። የተገኘው ሰው ማድረግ ይቻላል። አይ ጥሩ ነው። እና አሁን ምጣዱም እየጋመ ነው፣ ላያረገው ነው። ተመልከች። እሺ ጎመን ዘር አድርጌበታለሁ። ከፊት መጋምና ለመጋሙን ያመለክተኛል። የቂጣው ጀርባ እንዳያር ደግሞ ሽሮና ዘይትና አጣፍቻ አደርግበታለሁ። እንዲህ ሲሆን የቂጣው ጀርባ አይጠቁም። በቃ እንዲህ እንዳይዘው ነው። አይዘውም፣ የቂጣውም ጀርባ መልኩ አይጠቁርብሽም። በቃ አይቀየርም።
አደርገው ነው ቋ ብዙ ማላፈርኩትኝ አፍረሽ ማድረግም ትቻለሽ ዳቦን ቀጠን ቢል ምን ጥቅም ቂጣ ስለሆነ ቀጠን አው ይሄን ብዬ ነው ቂጣ ስለሆነ ነው እንጂ ዳቦ አይደለም ቂጣ ስለሆነ ቀጠን አርግዋለሁ ስታዳር ቢሆን ምን ችግር ያመጣል ወይ ዘበት ዳር ለዳር መሆን ይችላል እንደ አቅሙ እንደመጠኑ ብዬ ነው እሺ ሲስተር ዘውዴ ቂጣችን በስሏል አሁን ላውጣውና ልየው እሺ ላውጣው ነው ሲስተር ዘውዴ አሁን ዳቦ በስሎ አውጥቻለሁ እንግዲህ ማባያውን ላዘጋጅ ነው ተመልከቺ ይደረጋል ሲሆን በቃ ቅቤም መደረግ ይችላል ግን ዛሬ አርብሮ ስለሆነ እኔ እንኳን ዘይትና ጨውን ብቻ ነው ያዘጋጀሁት ቅቤ ቢደረግበትም በጣም የተመረጠ ነው ይሄን ዲ በማገናኘት እሺ አሁን ያው ይሄን የበጠበኩት እየቀባሁ ነው ከቀባን በኋላ እንመገባለን የዘሮ ትግስት ባይቀባ ምን ችግር ያመጣል ጣፋጭነት አይኖረውማ ከተቀባ ብዙ ጣፋጭነት አለው ምግቡን እንድትመገዩ ብዙ ይገፋፋሻል እኮ ዘይት ነው በጣም ጥሩ ትግስት በጣም ጥሩ ነው በሽ ሲስተር ዘውዴ የኔ ያልሚ በቆሎ ቂጣ አድርጌዋለሁ ያደረኩልሽን ቂጣ በይ ቅመሽ እንቅመስ እንግዲህ እሺ ቅመሹ በይ ቅመሽ እንቅመስ በጣም መልኩ ራሱ ያስደስታል በጣም አይ ጥሩ እኮ ነው በጣም ጣፋጭ ነው ቅመሹ እሺ ምች እንዳይመታን እዚህ ፀሐይ ላይ ሆነን ወዘሮ ትግስ አይ ቅቤ የለውም ችግር የለውም በጣም ይጣፍታል አልሚ በቆሎ እንደዚህ በጣም ጣፋጭ ነው በጣም ጥሩ እኮ ነው አልሚ በቆሎ ማለት ማለት ነው በጣም ህፃኖቹን እኛ ራሱ ከመመገብ ከጀመርነው ወዲህ ብዙ ልዩነት በሰውነታችንና በውበታችን ላይ ብዙ ለውጥ ያገኘንበት እህል ስለሆነ የአልሚ በቆሎ ማሽላ የአልሚ በቆሎን ዘወትር ለመቀለልና ለመመገብ በጣም እጓጓለታለሁ ነው በጣም ጥቅም አለው በጣም ጥሩ ወይዘሮ ትግስ ይሄ አልሚ በቆሎ የሚባለው ንጥረ ነገር ፕሮቲኑ ለምን ምን ይተካል ብለሽ ታስቢያለሽ አልሚ በቆሎ ወተትንና እንቁላሎችን የሚተካ ስለሆነ ህጻናቶችን ሰውነታቸው እንዲገነባ ስጋና ወተት እንደልባቸው ከቤት አግኝተው የማይመገቡ ህጻናት ይሄን በሚመገቡ ጊዜ በቀላሉ ስጋና ወተት ምግብ አገኙ ማለት ነው ይሄን ለዘውትር እያፈራረሽ ይጣውን ሆነ እንጀራም ሆነ ብትመግቢያቸው ህጻናቶችን ብዙ ጥቅም ያለው ህል ነው ብዙ ጥቅም አለው ያልሚ በቆሎ በጣም ጥሩ ነው ወይዘሮ በጣም ይጣፍጣል በጣም ጥሩ ዝግጅት ነው ያዘጋጀው በይለት እንግዲህ የህብረተሰቡም ያው እንደዚህ ያልሚ በቆሎ ያችን ልጆች እንዲሁ ተመግበው ለውጥ አላቸው አይደል ያልሽ በጣም ይሄን ያልሚ በቆሎ ጎረቤቶችን ሆነ ህብረተሰቦችን ተመጋቢነት ይኖራቸው በጣም ውይይትና ምክር ይሰጣል እናቶች ለአባቶች ለህፃኖች አይልም ለማንኛውም ህብረተሰብ ጠቃሚ ነው ወይዘሮ ትግስ አቤት አሁን ለህብረተሰቡ ምን ምን ብለሽ ነው የምታስተላልፊ ይሄ አልሚ በቆሎ ከምን ከምን ምን ምን እንደሚሰራ መልክ እንዴት አድርገሽ ነው የምታስተላልፊው? አልሚ በቆሎ ማን የተረዳሁት ማለት ነው?
ሾርባውን ተጣጣለሁኝ ቂጣውን እበላለሁ ገንፎውን እበላለሁ በቃ ይሄን አልሚ በቆሎ ዘር አንዱ አይነት ማለት ነው በአይነት እየቀየጥኩኝ ልጆቼን መግባለሁ እኔም እየተመገብ ስለሆነ ብዙ ለውጥ ብስንት አይነት ለውጥ ስለ እንዳስ ስላሳየኝ ጎረቤቶችንም ህብረተሰቦችንም እየመከርኩኝ አስተራሩን እንዲሆን እያስረዳሁኝ በጣም ተጠቃሚና ተመጋቢ እንዲሆኑ እኔ ጉጉታለኝ አስተምራቸዋለሁ ብዬ አስባለሁ ያየሁት ለውጥ ብዙ ይሄን ከተመገቡ ወዲህ የሰውነታቸው ክብደት መጨመር ሰውነታቸው ራሱ ፋክቶልኛል ኪሎአቸው ድሮ ከነበረው ይልቅ አሁን ኪሎ ጨምረዋል ውበታቸው አቋቋማቸው ራሱ ጭንቅላታቸው አክቲቭ ብሩህ እየሆኑልኝ ያልጠበኳቸው ልጆች እየሆኑልኝ ነው በጣም ደስ እያሰኘኝ ነው ምግቡ በጣም ስለሚረዳ አሁን ህብረተሰቡን እንደኔ እንዲለወጡ ህፃኖችንም ሆነ ህብረተሰቡ እንዲመግቡ ችሎታዬን እያሳየሁ በቃ በዚህ መልኩ ስሩ እያልኩኝ አጥሚቱንም ገንፎውንም ሾርባውንም እንዲጠቀሙ ቂጣውን ማርጌ መክራቸዋለሁ። በጣም ጠቃሚ በቆሎ ነው ያለው በቆሎ ዘር። በጣም ጥሩ ገለጻን ያደረግሽው በጣም በዚሁ ቀጥይበት ወይዘሮ ትግስት ይሄ ያልሚ በቆሎ የተዘጋጀው ቂጣ በጣም ተመችቶኛል። በጣም ለልጆችም ጥሩ አመጋገብ እየተመገቡ ነው ብለሻል። ለህብረተሰቡም እንዲሁ በጣም አስተምራለሁ ስላልሽ በጣም ነው ማመሰግንሽ። እንዲሁ በዚሁ እንድትቀጥይበት ለህብረተሰቡ ማስተማሪ ሆነሽ በወረዳው ስም እንዲሁም ላዘጋጀልን ተመልካቾቻችን አሁን ያልሚ ካልሚ በቆሎ ቂጣ እንዴት እንደተዘጋጀ በወይዘሮ ትግስት ፈንታውን አማካኝነት አይተናል። አሁንም ቢሆን ህብረተሰባችን ይህን ያልሚ በቆሎ ምግብ ሁሉም የህብረተሰብ ክፍል በዚሁ መሰረት እንድታዘጋጁ ስል አሳስባለሁ።